ጤና ስጥልን ተመልካቾቻችን ይህ ከቤንሻንጉል ጉሙዝ ሚዲያ የሚተላለፍላችሁ የቴሌቪዥን ፕሮግራም ነው ክልላዊ ዜናዎችንና ሌሎች ዝግጅቶችን ዘላችሁ ቀርበናል አብራችሁን ቆዩ ከዜናዎቹ ጋር ሙኒራ አበበክር ነኝ በማህበር ተደራጅቶ መስራት ከጀመሩ ወዲህ ትልቅ ተስፋ ሰንቀው ለተሻለ ውጤት እየሰሩ መሆኑን በባምባሲ ወረዳ የሰላማ ቀበሌ ወጣቶች ገለጹ ወጣቶቹ በጫኝና አውራሽ ተደራጅቶ ባጠራቀሙት ገንዘብ በ20 ሄክታር መሬት ላይ በቆሎ በማልማት ለእድገት እየተረባረቡ ስለመሆናቸው ተናግረዋል ሙሉ ቀንባልቻ ዝርዝሩ እንደሚከተለው ያቀርበዋል በባምባሲ ወረዳ ሰላማ ቀበሌ በቆሎ በክላስተር ያለሙ ያገኘናቸው ወጣቶች በማህበር ከመደራጀታቸው በፊት ምንም ገቢ እንዳልነበራቸውና ሰላሳ ሆነው በጫኝና ውራጅ ተደራጅተው መስራት ከጀመሩ ወዲህ ግን ገንዘብ በመቆጠብ ለተሻለ ህይወት እየሰሩ መሆናቸውን ተናግረዋል ቀደም ሲል አጥ ሆነው አልባሌ ቦታ ሲውሉና በአካባቢው ማህበረሰብ ጭምር ተቀባይነት እንዳልነበራቸው የገለጹት የማህበሩ አባላት በአሁኑ ሰዓት ወደ ስራ በመግባት ለሌሎች ወጣቶችም አርአያ መሆን እንደቻሉ ገልጸዋል ከትምህርት ተምሮ የጨረሱ ውጤት ያጡት አበጤም እና ከተመላሽ ከመገላጌ ተመላሽ እና ፊትራ ተመላሽ ይዜን አጠራቅመን አጠራ ጊዜን ከጫኝና ወራች እንደ አጠራቂና ያቆጠም ነብር መጠኑ በእስከ

የወጣት ማህበሩ ሰብሳቢ ወጣት አብዱራህማን መሐመድ አባላቱ በቆጠቡት 100 ሺህ ብር ከቀበሌው 20 ሄክታር መሬት በመረከብ በክላስተር ባለሙት የበቆሎ ሰብል ቀጣ ህይወታቸውን ለመለወጥ የሚያስችል ራእይ መሰነቃቸውን ተናግረዋል እኛ እንደ ሰላም ቀበሌ እንደዚህ ደግሞ ታታክሉ ሀገሩ የሚለውጥ ደግሞ ወጣት ነው በአሁን ሰዓት ወጣት ለሀገሩ ካልተነሳ ማንም ተነስቶ ሀገሩ የሚያለማለት ሰው የለም አሁን ደግሞ እንደ ወጣት ሁንን እች ለጅ ተያይዝን ከኛ በታች ከኛ በታች ከዱሊት ከኋላ ምናምን ከሐላም ናም ከኛ የበለጠ የማጥቶን ዲሰራ ብሱ ምኞት አለን ከኛ ዱሊት ከና የሚወለዱ ምናም ከኛ የበለጤ ሰርቶ ሀገሩ እንድለውጥ ነው በንፈልገው እስከዛ ደግሞ ተነሳሽነት እንደዚህ ከኛ ተነሳሽነት አይቶ ሀገሩም እንደዚህ እቺ ለጅ ተያይስን ሀገሩ ማይለወጥበት ምክንያት መቼም የለም ለወደፊት ደሞ ብሱም ያው ብሱ እናቅዳለን። ለቀጣይ የምናቅደው አሁን እንደኛ ሰንድሮ ስንሰራ እንደዚህ የመኪና ትላክተር ጥረት አሁን አለ እንደኛ እንደወጣት አሁን ለመስራት ብሱ ትላክተር የራሳችን መኖር አለብን ደሞ እንደቀበለው የራሳችን መኪና ይለና ቺ እንደዚህ ታከረን እንደዚህ ሰርትን ማናስከባበት መኪናት ይለን ካለሙት የበቆለል ማት የተሳለ ምርት እንደሚጠብቁና በቀጣይም ስራቸውን አጠናክረው በማስቀጠል የራሳቸውን ትራክተር ገዝተው ወደ ኢንቨስትመንት የመግባት እቅድ እንዳላቸው አብራርተዋል የሰላማ ቀበሌ ዋና አስተዳዳሪ አቶ ባበክር ከሊፋ ወጣቶቹ ወደ ስራ ከመግባታቸው በፊት በአካባቢው መልካም ስም እንዳልነበራቸው ገልጸው አሁን ላይ ግን አርአያነት ያለው ተግባር ላይ መሰማራታቸውን ገልጸዋል በቀጣይም በሚፈልጉት ዘርፍ ውጤታማ እንዲሆኑ መሬት ከማመቻቸት ጀምሮ የሚያስፈልጋቸውን ድጋፍና ክትትል ለማድረግ ቀበሌው ዝግጁ መሆኑንም አረጋግጠዋል የባምባሲ ወረዳ ግብርና ጽህፈት ቤት ምክትል ኃላፊ ወይዘሮ አይሻል ቁረሽ የቀበሌው ወጣቶች ተደራጅተው የአሳዩት ልማትና ተነሳሽነት የሚበረታታ መሆኑን ገልጸው ተቋማቸውም በተሰማሩበት የግብርና ዘርፍ ውጤታማ እንዲሆኑ አስፈላጊውን ሙያዊ ድጋፍ እንደሚያደርግላቸው አብራርተዋል የባምባሲ ወረዳ ምክትል አስተዳዳሪ አቶ አብዱልከሪም አብዱላሂ በወረዳው 22 የወጣት ማኅበራት ተደራጅተው በግብርና ዘርፍ መሰማራታቸውን ገልጸው ከመካከላቸውም የሰላማ ቀበሌ ወጣት ማህበር አንዱ መሆኑን ጠቁመዋል እንዳያችሁት ሰላማ ቀበሌ ብቻ አይደለም በዘንድሮ ብቻ 22 ማህበራት እንደዚህ ያሉት ወጣቶች አንድ በበጎ አድራግን አድራጎትነት ጉልበታቸውን ለማህበረሰቡ እንዲያካፍሉና ጥሩ ነገር ሼር እንዲያደርጉ ሁለት ደግሞ በኢኮኖሚ ራሳቸው እንዲችሉ የማድረግ ስራ ባለን ሀብት ላይ ማደራጀት ስራ ተሰርቷል እሱም አንደኛ እንደምታውቀው በአምባሲ አሩንጋዴ ነው የእርሻ መሬት አለ ለምን ሆነ እሱ ላይ በማደራጀት ሀውለት ማህበራት ወደ እርሻ ገብቷል ከነዚህ ውስጥ ሰላማ ጫኝና አውራጅ ማህበር ነው አሁን ያያችሁት ማለት ነው እንደ ሰላማ የሆነ ሌጋሲ ያላችሁ የራሳቸው አንድም ጋሩ አድርም ድሮም ጀምሮ አይታችሁ ከሆነ ፕላስ አንድም ወጣት መንገድ ላይ ይገኝ አሁን በቅርብ ጊዜ በጀመሩት ልክ ስለዚህ 53 ኩታ ገጠም 53 ሄክታር የሚሆን ኩታ አለ እኛ ባርሶ አደርና በወጣቱ በወጣቱ አሁን ሀያ ግራጁዌት አርገን ሀያ ሄክታር መሬት ነው እዚህ ላይ ያያችሁት ይሄ ከመንገድ ወደዚህ ብቻ ያየ ነው ሰነድ ወደ ቀኝም በዚህ ልካ አለ እስከ ወንዙ ድረስ ማለት ዙሮም ደግሞ እንደ እስከ ቀበለ ድረስ ስለዚህ አንደኛው ዘንድሮ ትኩረት ያደረገው ክላስተር ላይ ነው ሁለት ደግሞ ማስፋፋት ስራ ላይ ነው ማፋ ማስፋፋት ስራ ላይ ዳቡስ ኦርከሽ ማንዶ ለዘመናት እዛ አካባቢ ላይ ብቻ ነው ቴክኖሎጂን በማስፋፋት ለማበረሰባችን የሚተከምበት አሁን ይሄን ነገር ወደ ነባር ከበሬ ትራንስፖርት ለማድረግና ለማስፋት ስራ ተሰርቶ ዘንድሮ ዝቅይታማ ነው እነዚህ ወጣቶች መንገድ ላይ በጫና አውራጅ የሚታወቁ በተለያዩ ነገሮች ወጣት ፋይሬጅ ነው በተለያዩ ነገሮች የተጋበዙ ሱስ ውስጥ የገቡት የነበሩት ወጣቶች ነበሩ አሁን ግን ድምጻቸው የለም እንደሚታዩት ከዚህ ምንድን ነው የሚማሩት አንድ አብሮነት ነው የሚማሩት ሁለት ደግሞ ከስር ያሉት ሌጋሲን የማስከተልና ያረጁትን ሰዎች የመጦር እና ራሳቸው ወደ ስራ የማስገባት ነገሮችን በዘላቂነት እንዲዘሩ የመስራት ስራ እየተሰራ ያለበት ጉዳይ ነው ወጣቶቹ በዘርፉ በጀመሩት እንቅስቃሴ ወደ ተሻለ ደረጃ እንዲሸጋገሩ ና አቅማቸውን አጠናክረው ወደ ተሻለ ኢንቨስትመንት ለማድረግ ለሚያደርጉት ጥረትም ስኬት ወረዳው ተገቢውን ድጋፍ እንደሚያደርግላቸውም ገልጸዋል በሸርቆሌ ወረዳ ህገ ወጥ የወርቅ ግብይትን ለመቆጣጠር ልዩ ትኩረት ተሰጥቶ እየተሰራ መሆኑ ተገለጸም በወረዳው ባለፈው 2015 የበጀት ዓመት 119 ኪሎ ግራም በላይ ወርቅ ወደ ብሔራዊ ባንክ ገቢ መደረጉን የወረዳው ውሃ ማዕድንና ኤነርጂ ጽፈት ቤት አስታወቀ አቡ በክር ሐሰን ጽፈት ቤቱ ኃላፊ አቶ በሽር ሂሴን እንደተናገሩት ከባለፉት ሁለት አመታት በፊት ከተለያዩ የክልሉ ወረዳዎች የተውጣጡ ማህበረሰብ በወረዳው በወርቅ ማውጣት ላይ ስራ በመሰማራታቸው በወረዳው ከፍተኛ የወርቅ ምርት ይገኝ እንደነበር ተናግረዋል በተጠናቀቀ ሁ015 የበጀት ዓመት 400 ኪሎ ግራም ወርቅ ወደ ብሔራዊ ባንክ ለማስገባት እቅድ ተይዞ ከ197 ኪሎ ግራም ያልበለጠ ወርቅ ገቢ መደረጉንም አስታውቀዋል ለወርቅ ምርቱ መቀነስ ምክንያቱም ከሁለት ዓመታት ወዲህ በኩርሙክ በመንጌና በሌሎችም ወረዳዎች የወርቅ ምርት በመጀመሩና አብዛኛው ማህበረሰብ ወደ ስፍራው በመንቀሳቀሱ እንደሆነም ኃላፊው አስረድተዋል

ግን እንደመጀመሪያ አያወጡ ወርቅ በተያዘው 2016 በጀት ዓመት ከ200 ኪሎ ግራም በላይ ወርቅ ለማስገባት እቅድ መያዙን የገለጹት ኃላፊው ዜናው እስከተጠናከረበት ጊዜም አራት ኪሎ ግራም ወርቅ ወደ ብሔራዊ ባንክ ገቢ መደረጉን ገልጸዋል የሸርቆሌ ወረዳ ምክትል አስተዳዳሪ አቶ አህመደኒል ኢብራሂም በወረዳው ቀደም ሲል አብዛኛው ማህበረሰብ በወርቅ ምርት ስራ በመሰማራቱ በበርካታ የወርቅ ምርት ይገኝ እንደነበር ገልጸው ከቅርብ ጊዜ ወዲህ ግን የተወሰኑ ማህበራት ብቻ ስለሚንቀሳቀሱ ምርቱ በዚሁ ልክ እንደቀነሰ ገልጸዋል አሁን ላይ በዘርፉ ላይ የተሰማሩ ነጋዴዎችና ማህበራት በህገወጥ መንገድ እንዳይንቀሳቀሱ ከፍተኛ ቁጥጥር እየተደረገ መሆኑን ማስረድተዋል በወረዳው የሚንቀሳቀሱ የወርቅ አምራቾች ህጋዊ ሰንሰለቱን በመጠበቅ ወደ ብሔራዊ ባንክ እንዲያስገቡ ያሳሰቡት ምክትል አስተዳዳሪው በተጠናቀቀው 2015 ዓመትም በተጀመረው ልዩ የክትትልና የቁጥጥር ስራ በህገወጥ መንገድ ሲዘዋወር የነበረን ሰማሪያ ግራም ወርቅ መያዙንም አስታውቀዋል ህገወጥ ክትትልና ቁጥጥሩም እኛም አልመረጥ ነው ምክንያቱም እንደ ሀገር ይሄ የወርቁ ጉዳይ የንትን ጉዳይ ሆነ በእርግጥም እኛ በምናደርገው ክትትልና ቁጥጥርም ይሄ ወርቅ ራሱ እንዲገባ ያደረግ ነው በዛው ልክ ነው ምክንያቱም ወጣ ገበያ ሲሄድ እንደነበረ በየማህበሩ ላይ የኛ ማዕድን ባለሙያም አመራሩ ጭምርም ያው ስንመደብ እንደነበረ አንዳንድ የሚሰራበት ቦታ ማለት ነው በዛን አጠቃላይ በቀን ሲመርት የነበረ የወርቅ መጠን ስንት ግራም እንደሆንም በዛው ልክ ካልኩሌት ተደርጎ በየሳሚንቱ አንድ ኪሎ የሚሆን ሁለት ኪሎም ው በዛው ልክ ነው እየተከታተለ ያለ የህገወጥነቱ እራሱ ራሱ እኛም ብዙ እርምጃም ወስደናል ያለ አገባብ ወርቅ ሲያሰዋወሩ የነበሩ ግለሰቦች ወደ 8 ግራም ምናምን ወረዳው ካለው ገብረ ሀይል ጋር ተቀናጅተው እነህ ሰዎች ቁጥጥር ስሩ ብሎ እርምጃ የወሰድንበት ሰዓት ነው ባልደረባችን ሙልቀን ባልቻ እንደዘገበው። የተሻለ የመሬት አጠቃቀምም በመተግበር የመሬት ለምነትን በዘላቂነት ለማስጠበቅ ሁሉም ባለድርሻ አካላት ትኩረት ሰጥተው እንዲሰሩ ተጠየቀም ጂአይዜድ ከግሪን ላቭ አፕሪሽቲቭ ዴቨሎፕመንት ጋር በመተባበር በአሳታፊና የተቀናጀ የመሬት አጠቃቀም እቅድ ዝግጅት የሰብአዊ መብትና የስርአተ ፆታ ጉዳይ ዙሪያ ለባለድርሻ አካላት የግንዛቤ ማስጨበጫ ስልጠና ሰጥተዋል ሀና መንገሻ ዝርዝሩ እንደሚከተሉ አዘጋጅተዋለች የግሪን ላቭ አፕሪሽቲቭ ዲቨሎፕመንት ፕሮጀክት ዳይሬክተር አቶ መንግስቱ በይሳ እንዳሉት የመሬት ሀብት እጅግ አስፈላጊ መሆኑን በመገንዘብ ሁሉም ባለድርሻ አካላት የመሬት አጠቃቀምን ለማሻሻል እየተደረጉ ያሉ ጥረቶችን በመደገፍ ለቀጣዩ ትውልድ ለመሬትን ለማስረከብ የድርሻቸውን እንዲወጡ ጠይቀዋል ፕሮጀክቱ በመሬት አያያዝ አጠቃቀም ላይ ትኩረት በማድረግ ህብረተሰቡን ከመደገፍ ና ግንዛቤ ከመፍጠር ባለፈ በርካታ ተግባራትን ከባለድርሻ አካላት ጋር በቅንጅት እየሰራ መሆኑን አስታውቀዋል የክልሉ የመሬትና ህብረት ስራ ማደራጃ ቢሮ ምክትል ኃላፊ አቶ ናስር መሐመድ በበኩላቸው በክልሉ መሬት በተለያዩ የህግ ማቀፎች እንዲተዳደር የሚያስችሉ ተግባራት እየተከናወኑ መሆኑን ገልጸዋል አሰራሩን ለማጠናከርም ዜድ ና ግሪንላቭ አፕሪቲቭ ዲቨሎፕመንት ፕሮጀክት በመሬት ዘላቂ አያያዝ ና በህግ ማቀፎች ላይ እየሰሩት ያለው ስራ አበረታሽ በመሆኑ ተጠናክሮ መቀጠል እንዳለበት ተናግረዋል የጃይዜድ ፕሮጀክት የቲምጂ ስልጠና አማካሪ ና የአዲስ አበባ ዩኒቨርሲቲ የህግ መምህር ዶክተር መለሰ ዳምጤ በተፈጥሮ የተሰጠንን የመሬት ሀብት በአግባቡ ለመያዝ ዘርፈ ብዙ ዘላቂ ልማቶችን ማምጣት ያስችላል ብለዋል መሬትን ስናለማ የመሬት አያያዝ ድንጋጌዎችንና የማህበረሰቡን መብቶች ባከበረ መልኩ ሊሆን ይገባል ብለው ከቆዩ አሰራሮች በመውጣትም መሬትን ሳይንሳዊ በሆነ መንገድ በአግባቡ በመያዝ የአካባቢን ደህንነት ማስጠበቅ እንደሚገባ ገልጸዋል የመሬት አስተዳደርና አጠቃቀም መሬት የማግኘት የመጠቀም የማስተዳደር መብቶችና ድንጋጌዎች ላይ እንዲሁም በሰብአዊ መብቶችና በስርዓተ ጾታት ተገባበር ዙሪያ ሰነድ ቀርቦ ውይይት ተደርጎበታል በስልጠናውም ዘርፉ የሚመለከ የሚመለከታቸው አመራሮችና የተለያዩ ባለድርሻ አካላት ተገኝተዋል ተመልካቾቻችን ከቤንሻንጉል ጎሞዝ ሚዲያ ለዕለቱ የያዝናቸው ክልላዊ ዜናዎቻችን የእስካሁኖቹ ነበሩ ስለተከታተላችሁን እናመሰግናለን መልካም ጊዜ